ባልተመረመረው የካራንጂ ክልል ለምለም መሀከል የተገለለ የውሃ አካል በሰው ልጅ ስልጣኔ ያልተነካ ሐይቅ ተፈጥሮ አሁንም ጥልቅ ምስጢሯን የምትጠብቅበት ቦታ አለ። ወደ ሳምሳራ ሐይቅ እንኳን በደህና ነው። ንጹህ የውሃ ገነት ያልተነካ ያልተገራ እና ያልታወቀ። በሳምሳራ ጸጥታ ውስጥ ሳይንቲስቶች አስደናቂ የሆነ ግኝት አገኙ። ግኝቱ ከዚህ ቀደም የተመሰረቱትን የባዮሎጂ ደንቦች የሚያፈርስ እና ስለ ህይወት ራሱ የምናውቀውን ጥያቄ ውስጥ የሚከት ነው። እዚህ በሳምሳራ ጥልቀት ውስጥ ከራሳችን ከሰው ልጆች ተፈጥሮ አይነት ጋር አስፈሪ የሆነ ተመሳሳይነት ያለው ልዩ የሆነ የዓሳ ዝርያ ይዋኛል። ይህ ፍጡር ሆሞፒሰስ ወይም የሰው ፊት ያለው ዓሳ ይባላል። እነዚህ